አንዳንዴ እንደው ሪፖርተር ጋዜጠኛ ነው የሚመስለው ራሴ። የማሌደው ቸርች የለም ግን እነት የት ነው ያለው ብለን ስንጠይቅ እነት እግዚአብሔር ጋር ነው ያለው። እነት የእግዚአብሔር ቃል ነው ራሱ። ግን ብዙዎቹ ህዝቤ ዕውቀት ከማጣቱ ጠፋ ነው አይደለም የሚለው? ዕውቀት ከማጣታችን እየጠፋን ነው። ህዝቦች ሆይ አንዴ አስተውለን እነት የቱ ጋር ነው ያለን ብለን እናውራ። እሷ በዩቲዩብ ላይ ዲቫይ ሾው የሚል እንትን የሆነ ፕሮግራም አለና እሱ ላይ የምትናገረው ነገር በጣም ልቤን ነካኝ። እግዚአብሔርን ቸርች ስትሄዱ እስቲ ማን ነው እንደዚህ አይነት ልብስ ለብስተሽ መተሻል? ዝሙት ሰርተሻል? ስለ ዝሙት እግዚአብሔር ቃል ከአስርቱ ትእዛዝ ስለ ዝሙት በጣም ያውግዛል አይደለ? ስለ ዝሙት የሚያስተምር ተገለጥ ነብይ ነን የሚሉ ቸርች አንድ የለም። ልንገራችሁ እኔ በአዲስ አበባ ያለ ቸርች አንድ የቀረኝ የለም። ሶስቱ ነን ባል ምስትና እኔ ሆነን በአንድ መኪና የሆነ ቸርች ሄድን። መናገር እችላለሁ፣ ምንም ፈራው የለም። እሷ እንዳለችው መሞተው ምጠራው እግዚአብሔር ባለና እግዚአብሔር ባለ ቀን ብቻ ነው። ሰው አይገለኝም። ሰው በእኔ ነፍስ ላይ ስልጣን የለው። እግዚአብሔር የፈጠረኝ አምላክ ብቻ ነው በእኔ ላይ ስልጣን ያለው። እና ሶስቱ ነን ስንሄድ ባለቤትየው መኪና ቁልፍ ይዘዋል። ልንገራቸው አንድ ነገር፣ እንደዚህ ስኮንን ራሴ መኮንን ነው ሃይማኖቱ ውስጥ አለው ማለት ያን ሰውዬ ስተት ይሄ ነው ብዬ ማስተማር ነበረብኝ። ግን ለማስተማርና ለመናገር ጊዜና ቦታ የለም። እሱ እንዳለው በጋርድ ነው የሚጠበቀው። መገብታ እንኳን ይሄን ተሳስተሃል፣ አንተ የምትታየው ስጋ ነው፣ እግዚአብሔር በአንተ ላይ እየታየ አይደለም ብለን ለመናገር ጊዜ አላገኘንም። ጊዜ ያጡ ደግሞ ጊዜ ይመጣላቸዋል። እንደ ሂቴ አንድ ጊዜ ይመጣላታል። በእሷ ክርስቶስ ሊታይ ሊገለጥ ሊከብር እግዚአብሔር እሷን አንስቶልናል። እንደግፋት፣ ከእሷ ጎን እንቁም። ፊት በጣም አዘንኩኝ፣ በጣም አዘንኩ። ልክ ልገባ ስን የሆነች ሴት ታለቅሳለች በጋርድ። ምን ሆነሽ ነው እህቴ አልኳት። ትልቅ ቸርች ነው ዛሬ። ከዛን ምን ሆነሽ ነው ስላት አተነሽ እዚህ ቦታ ላንቺ አይገባም፣ እዚህ ተይዟል በ500 ብር ምናምን ነገር አላት። እንዴ እንዴ ይሄ ክትባ ምንድን ነው? ህክምና ቤት ነው እንዴ ያልኩት። በነፃ የወሰናውን በነፃ ልንሰጥ የእግዚአብሔርን ቤት እኮ ነው። ልትፈወስ እምባዋ ልትታበስ መታ ታለቅሳለች ምናምን ነገር ብዬ በጣም ተሰማኝ። ተልከሽ መጣሽ አለኝ። ተልኬ በፍጹም በእግዚአብሔር መንፈስ ካልሆነ በክፉ ተልኬ አልመጣሁም። አንተ ነህ በክፉ ምሰራ። እንዴት ታስለቅሳታለህ? የእሷን እንባ እግዚአብሔር በራስ ላይ ይቆጥራል ተባልኩኝ። ውጪ ያለኝ ምናምን በቃ ብዙ ነገር፣ እንዲያውም ተደብድቤ ልወጣ ነበረ ታሪኩን ለማበላሸት። ምክንያቱም የውሸት እንትን እየሰራ ስለሆነ በብር ላይ ድቤ እንደሆነ እየሰራ ስለሆነ እሱን በቃ በጣም ብዙ ነገር አረኩበት። በኋላ አወጣኝ። ወጣ ባልየውን አስቀመጠ። እኔና ምስትየው ደጅ ላይ ቆምን። እዛን ሳቅ ሞትኩኝ። እኔ በቃ ነይ እንግባ፣ በጣም ብዙ ነገር ውስጥ እየገባን ነው፣ ፈተና ውስጥ ነይ እንግባ አልኳት። ተያይዘን ገባን። ከዛን ቀን ጀምሬ እጅ አላውቅም። እዚህ ጋር አንድ የምነግራችሁ ነገር የእግዚአብሔር እውነት የት ነው ያለው? እንፈልገው። የት ነው ያለው እግዚአብሔር? የት ነው የሚፈታን? በብር አይደለም እግዚአብሔር ሲፈውስ ነበር። እኛ እኮ አገልግሎትን የምንማረው ከኢየሱስ ክርስቶስ ነው፣ ከሌላ አይደለም። ኢየሱስ የቱ ጋር ነው ብር ወስዶ ሲያስተምር የነበረው? በነፃ የተራቡትን አልብሱ፣ የተጠሙትን አጠጡ እያለ ነበር ሲያስተምር የነበረው። እና ድንገት በስሜት ማይሆን ውስጥ ከገባው ቅርታ አድርጉልኝ። እርዷት እህቴን፣ ከጎኗ ቁሙ ልላችሁ ነው። አመሰግናለሁ።